ሰላም ሰላም፣ መሐመድ ነኝ ከወልድ ፕሮግራሚንግ ሴንተር። ዛሬ የላችሁ መጣሁት ኮምፒውተራችንን ስታርት በምናደርግበት ጊዜ እኛ ያልከፈትናቸው ሶፍትዌሮች እየመጡ የሚረብሹን ከሆነ ለምሳሌ ግዕዝ ሊሆን ይችላል፣ አንቲቫይረሶች እኛ ኦፕን ሳናደርጋቸው በራሳቸው ጊዜ እየመጡ ኮምፒውተራችንን በጣም ቢዚ የሚያደርጉ ከሆነ እነሱን እኛ ኦፕን ብቻ በምናደርግባቸው ድረስ እንዲመጡ ማድረግ እንችላለን። እሱ ነው የማሳያቸው። ቻናላችንን ሰብስክራይብ ያደረጋቸው ሰብስክራይብ በማድረግ ቤተሰብ የሆኑ እንዲሁም ቪዲዮዎች ድረስ ሼር ማድረግ። ኦኬ ቤተሰቦች፣ እንግዲህ እነዚህ ነገሮችን ሶልቭ ለማድረግ የመጀመሪያው ሴቲንግ እንገባና ሴቲንግ እንገባና እዚህ ጋ አፕስ የሚለው ላይ ክሊክ እናደርገው። አፕሊኬሽን የሚለው ላይ ክሊክ እናደርጋለን። ይሄኛውን የምሰራው በዊንዶው ቴን ነው። በዊንዶው ሰቨንም ቢሆን ተመሳሳይ ነው። እዚህ ጋ አፕሊኬሽን የሚለውን ክሊክ እናደርጋለን። እዚህ ጋ ከከፈተልን በኋላ ወደ ታች እዚህ ጋ ስታርታፕ የሚል አለ። ስታርታፕ የሚለውን ይሄኛውን ክሊክ እናደርገዋለን። ስታርታፕ የሚለውን እንደምታዩት በጣም ብዙ እዚህ ጋ ሶፍትዌሮች አሉ። ባይ ዲፎልት ኮምፒውተሩ ብሎ ኦን ኦን ያደረጋቸው እኛ ኦን ሳናደርጋቸው በተለይ እነዚህ አሁን ኮርታና ጉግል አፕዴት ኮር ማይክሮ እነዚሁ በጣም ማይክሮ ፓወር ግዕዝ የተለያየ ሶፍትዌሮች አሉ። እንደምታዩት በጣም ብዙ ናቸው። ይሄኛውን ኦን ኦን ከሆነ ራሳችን ሳንከፍተው በራሱ እየመጣ ኮምፒውተራችንን ያጨናንቅብናል። በምንከፍትበት ጊዜ እነዚህ ሁሉ እየመጡ ኮምፒውተራችን ነው የሚያጨናንቁብን ማለት ነው። ስለዚህ ምንድን ነው የምናደርጋቸው? የማያስፈልጉትን ኦፍ ኦፍ ነው የምናደርገው። ለምሳሌ ይሄኛው ኦፍ ነው፣ ይሄኛውም እንደዚሁ ኦፍ ማድረግ እንችላለን። ይሄኛው ኦፍ ካደረግ ነው እነዚህ ነገሮች ፓወር ግዕዝን ኦፍ ማድረግ እንችላለን። እንደዚህ እኛ ብቻ ስንፈልግ ኦፕን በማድረግ መስራት መጠቀም እንችላለን እንጂ ኮምፒውተራችን ስታርት በምናደርግ ጊዜ እየመጣ መጨናነቅ ወይም ማጨናነቅ ሊሆን ይችላል። የተለያየ ነገሮች ያለው ኮምፒውተራችን ስታርት ሊያደርገው አይገባም ማለት ነው። ስለዚህ እንደዛጋችሁ ኦፍ ማድረግ ትችላላችሁ። ይሄ ስካይፕ የሚለውም እንዲሁም ስክሪን ካርድ የሚለዋሉ ፕሮግራም የሚለው በጣም ብዙ ነገሮች አሉ። ይሄ ቴራ ቦክስ የሚላለ አሁን ለምሳሌ ይህን ኦፍ ማድረግ ትችላላችሁ። እናንተ የምትፈልጉትን ኦፍ ኦፍ ማድረግ ማርስ ዋይፋይ አሁን ለምሳሌ እሱን ኦፕን በምናደርግ ጊዜ ኮምፒውተራችን በራሱ ጊዜ እየመጣ ነው ዲስፕሌው ላይ የሚያጨናንቀው ማለት ነው። ስለዚህ ይሄኛውን ራሳችን ብቻ በምንከፍትበት ጊዜ እንዲያደርግ ስለሚፈልግ ይሄኛውን ኦፍ ማድረግ ትችላላችሁ። እነዚህን ኦፍ ካደረጋችሁ በኋላ ክሎዝ አድርጋችሁ ኮምፒውተራችሁ ድጋሜ አያስቸግራችሁ ማለት ነው፣ ወይም ቢዚ አይሆንባችሁ ማለት ነው። ስለዚህ በዚህ አይነት ማስተካከል ትችላላችሁ። ቻናላችንን ላይክ፣ ኮሜንት እንዲሁም ሸር ማድረጉን አይርሱ። ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።